ኢየሱስ ተነስቷል። አሜን። ኢየሱስ ተነስቷል ስንል የተነሳው ሞትን ያሸነፈው ጌታ ብቸኛና እውነተኛ መሆኑን ሌሎች የተሸነፉበትን ጠላት ሞትን በማሸነፍ አረጋግጧል ማለታችን ነው። ሲያመኝ ነው ወይ? ኢየሱስ ተነስቷል ስንል እሱ እንደተነሳ ተከታዮቹ እንዲነሱ ያደርጋል እያልን ነው። ሲያመኝ ነው ወይ? ለዚህ ነው ጌታ ሲናገር ምን አለ? እኔ ብሄድ ይሻላችኋል፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ ምን እላለሁ? እመጣለሁ፣ ወደ እኔም እወስዳችኋለሁ። በአባቴ ቤት ብዙ መኖሪያ አለ። በአባታችን ቤት በትንሣኤ የተነሱ የሚኖሩበት ጌታ ራሱ የሚኖርበት ብዙ ስፍራ አለ። እስኪ አሜን ነው ወይ? ይሄ እውነት መሆኑን በምን አወቅን? በምን አወቅን? በሰማይ ለሚያምኑ ሁሉ የሚሆን ቤት እንዳለ በምን አወቅን? ማረጋገጫው የጌታ ሞትና ትንሣኤ። ትንሣኤ እኮ ብዙ ነገር ማረጋገጫ ነው። ታውቃለህ፣ ውሸት እንዳልሆነ ማረጋገጫ ነው። እውነት እንደሆነ ማረጋገጫ ነው። ሌሎች የተሸነፉበትን ያሸነፈ ጌታ እንደምንከተል ማረጋገጫ ነው። ዝም ብዬ ሳስብ ዛሬ ማለዳም ትናንት ከትላንት ወዲያም ሳስብ ብዙ በዓለም ታሪክ ውስጥ ታዋቂ የሆኑ የሰውን እጅ አፍ ላይ ያስጫነ ታሪክ የሰሩ ገድል የሰሩ እውቀት ያወቁ የምርምር ውጤት ያመጡ በኃያልነታቸው በጨካኝነታቸው በፍቅራቸው በተለያየ መንገድ የሚታወቁ ዓለም የሚጠቅሳቸው እንዲህ ያለ ጭንቅላት እንዲህ ያለ እውቀት እንዲህ ያለ ችሎታ ከወዴት አመጡ የምንላቸው ብዙ ሰዎች አሉ። የዓለምን ታሪክ ባጠናን ቁጥር የምናገኛቸው እነዚህ ብዙ አይነት ሰዎች፣ አንዳንዶቹ የሃይማኖት ተቋማትን መስርተዋል። እምነት የሚባል መስርተዋል፣ ሃይማኖት የሚባል መስርተዋል። ግን እነዚህ መስራቾች የመሰረቱትን እምነት መስርተው እነሱ ግን ሞተው ቀርተው ዛሬ መቃብራቸውን የእምነታቸው ተከታይ እየሄደ ይጎበኘዋል፣ ይነካዋል፣ ይዳስሰዋል። እዚህ ውስጥ አለ አጽማቸው ይላል። ኃያልነታቸው በሞት ምን አለ? ተሸነፈ። በሞት ተሸንፈዋል። በሉስ ኃያላን ነበሩ ግን በሞት ተሸንፈዋል። ጦረኞች ነበሩ ግን በሞት ተሸንፈዋል። አዋቂዎች ነበሩ ግን እውቀታቸውን ይዘው እንዲያንቀላፉ ተደርገው እነዚህ ሰዎች ሰው እንደሚሞት ይሞቱ እየተባሉ ሞተዋል። እንደ ማንኛውም ሰው ይሞቱ፣ እንደ ድሃ ይሞቱ፣ እንደ አላዋቂ እንዳልተማረ ሰው ጥበብ እንደጎደለው ሰው ከነ ጥበባቸው ይሞቱ ተብሎ ብዙ ሰው አልቅሶላቸዋል። ዛሬም እንደሞቱ ነው ያሉት። የሚከተላቸው ትምህርታቸውን፣ ምክራቸውን፣ አስተምሯቸውን፣ የህይወታቸውን ልምምድ የሚከተል በሙሉ በህይወት ያለን ሰው ልምምድ ሳይሆን የሞተን ሰው ልምምድ ነው የሚከተል። ለምን? ያን ልምምድ አምጥተው ምኑ ነው ሞተው። ክርስቲያን ግን የህያው ጌታ ትምህርት፣ የህያው ጌታ ህይወት፣ የህያው ጌታ ልምምድ ነው የሚለማመደው። አሜን ነው ወይ? ይሄ ነው ክርስትናን የሚለየው። ክርስትና ፈጽሞ ከሌሎች እምነቶች ጋር የማይነጻጸር። ለዚህም ነው እምነቶች ሌሎች እምነቶች በቀጥታም ሆነ በተዘዋዋሪ መንገድ ክርስትናን የሚቃወሙት። በቀጥታም ሆነ በተዘዋዋሪ መንገድ ተቃውሟቸው ከማጋር ከክርስትና ጋር ከእውነተኛው ክርስትና ጋር ክርስቶስን ከመከተል ጋር። ለምን? መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከፀሐይ በታች ሌላ የለምና። ትንሣኤ የተረጋገጠ የመዳን መንገድ ሌላ የለም። በትንሣኤ የተረጋገጠ አንድ መንገድ አለ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ስሙ የተባረከ። ስለዚህ እነዚህ ሰዎች መቃብራቸው ይጎበኛል። የእኛ ጌታ ግን እንደው ከቅርብ ዓመታት ወዲህ እንኳን እነዚህ የከርሰ ምድር ጥናት የሚያደርጉ ሰዎች ባደረጓቸው ምርምሮች ውስጥ ያገኟቸው ቦታዎች የጌታን የመቃብር ቦታ የሚባለውን ጨምሮ
ሌሎች መቃብር ቦታዎች የሚናገሩት የጌታ የኢየሱስ ክርስቶስን ከሞት መነሳትና ሞተው አለመቅረት በሚክዱ ሰዎች ዘንድ እንኳን የከርሰ ምድር ጥናት የሚያደርጉ ሰዎች አጠገባቸው ነው። ሰዎች ሸማልጉና ክርስትና ፈጽሞ ይለያል ማለት ማረጋገጫው ሞትን ማሸነፍ ነው። አንተም አንድ ቀን ሞትን ታሸንፋለህ። ለምን? መሪዬ ካሸነፈ እኔ ተመሪው አሸንፋለሁ። አሜን። ሲያበል ነው ወይ? አሜን። የሰው ሁሉ ቀንደኛ ጠላት ሞት በጌታ ተሸነፈ። ሞት ባሸነፈ ካሸነፈ ጌታ ኋላ ነው ተሰለፈን ያለ ነው። አደራችሁ ሰልፉን ለቀናንውጣ። አሜን። ይሄ በጣም መሰረታዊ እሱ የሄደ ይመራን እኔ ባለውበት እናንተ ትሆኑ ዘንድ ብሎ ቃል ገብቶ እሱ ባለበት እንድንሆን እኔና እናንተ ደግሞ እሱን ለመከተል ፈቃደኛ እንሁን እንጂ። እግዚአብሔር ስሙ ብሩክ ይሁን። አሜን። ኢየሱስ ተነስቷል። አሜን። ኢየሱስ ተነስቷል። ክርስትና ለየት ያለ ነው። ክርስትና ለየት ያለ ነው። እግዚአብሔር ስሙ ብሩክ ይሁን። ቸር አይደለም ጌታ? ኦኬ፣ ለመግባት ያህል ነው፣ ለመግቢያ ያህል ነው። ይሄን ያህል ያልኩት ብዙ ሰብአዊ የእርዳታ ተቋማት፣ የተለያዩ ተቋማት በበጎ ስነ ምግባር የሚነሳ ተግባር ያላቸው ብዙ ተቋቁመዋል። ከነ ስራቸው በጎ ተግባራቸው ቢኖርም ሞተዋል። ኢየሱስ ስራውም ሕያው ነው፣ እርሱም ሕያው ነው። ስሙ ይባረክ፣ ስሙ ይባረክ። እኔ ደስ ብሎኛ እናንተ ምን እንደምን ያለ ደስ እንዳላችሁ አላውቅም። በጌ ዘሎኮ ጳውሎስ በጣም የተማሩ ጠቢባን ሀያላን በሚባሉ ሰዎች መካከል እየተመላለሰ ምን ይላል? በወንጌል አላፍርም። አሜን። በወንጌል አላፍርም። ለምን? ሞትን ያሸነፈ ጌታ ይሰበክ ያለው ነው ወንጌል። የሚያሳፍር አይደለም። ሁሉ የተሸነፈበትን ያሸነፈ ነው ወንጌል። ክብር ለስሙ ይሁን። ሁሉ የተሸነፈበትን ያሸነፈ ወንጌል ነው ያዘው። ለዚህ ነው ሲገፉን ምን ቆመው፣ ሲሰድቡን ምን ተጣቀሰው፣ ሲጎትቱን ማን ጎተተው። የጀመርነውን ጉዞ ወደ ኋላ የሚጎትተን ብዙ ነገር ይያለ እንቢ ያለን ወደፊት የምንሳበው ስንችል ሮጠን ሳንችል እየዋጠጥን። ለምን? ሞትን ያሸነፈው ጌታ ተከትለን አንድ ቀን ሞት እንደምናሸንፍ ስለምናውቅ፣ ከሚጠፋ ነገር ጋር ሳይሆን ከማይጠፋ ዘላለማዊ ነገር ጋር ስለተገናኘ። ክብር ለስሙ ይሁን። መጽሐፍ ቅዱሳችን ስለ ጌታ ሞትና ትንሣኤ እንደዚህ ይላል። በፍጥነት ቶሎ ቶሎ አይና የሞትና ትንሣኤው ዓላማ ምንድን ነው የሚለውን ጠዋትም ከሰዓትም ፕሮግራም ስለሚኖረን በዝርዝር እናያለን። ነገር ግን እስቲ ስለ አነሳሱ ጥቂት እንመልከት። ደቀ መዛሙርቱ ሉቃስ ወንጌል ምዕራፍ 24ን ከቁጥር 1 ክፈቱና መጽሐፍ ቅዱሳችሁን። ደቀ መዛሙርቱ ራሳቸው ስለ ጌታ ኢየሱስ ክርስቶስ ከሞት መነሳት በትክክል ያልተረዱ እንደነበሩ የሚያሳይ ነገር ታያለህ። ማለት አስቀድሞ ሀያላን ነቢያትን ያውቃሉ፣ ሀያላን አስተማሪዎችን ያውቃሉ፣ ሀያላን ካህናትን ያውቃሉ፣ ሀያላን ነገስታትን ያውቃሉ። እነዛ ሰዎች በአንድ ወቅት አገልግለው አልፈዋል። ህዝቡን አገልግለው አልፈዋል። አገሪቷን መርተው አልፈዋል። ገስጸው መክረው አስተምረው ግማሾቹ በሰው እጅ ተገለው አልፈዋል። አሁን እንግዲህ ኢሳያስ ለምሳሌ ከተገደለ 700 ዓመት ሞልቶታል ጌታ ኢየሱስ በመጣበት ጊዜ። ስለዚህ የጌታ ደቀ መዛሙርት ምን ያሉ ይመስላል? ቁጥር 1 ስትመለከቱ ሉቃስ ወንጌል 24 ቁጥር 1 ስትመለከቱ ምን ይላል? ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው ወረዱ ይላል። በቃ እዚህ ጋር ቁሙና ተከበሉ። በዚህ ክፍል የምታገኙት ሀሳብ ምንድን ነው? የመጀመሪያው መስመር ላይ በደቀ መዛሙርቱ አእምሮ ውስጥ ሽቶ ይዘው በሄዱት ሰዎች ልብና አእምሮ ውስጥ የነበረው ሀሳብ ምንድን ነው? የጌታን አስክሬን ሽቶ መቀባት እንጂ ይነሳል ብሎ የሚጠብቅ አስተሳሰብ አለበት። ማለዳ ተነስተው የሄዱት ያዘጋጁትን ሽቱ ይዘው ይላል። ለምን ነበር ወደ መቃብር የሄዱት? ማለት አስክሬኑን ምን ሊያደርጉ ነው? ሽቶ ሊቀቡ። ማለት ጌታ እንደሚነሳ እየጠበቁ አይደለም።
የነገራቸው ነገር ተሰውሮባቸው ምንም ቢሰሙት ይፈጸማል ብለው አልጠበቁም። በዛ ላይ ደግሞ የሐዋርያት ሥራን መጽሐፍ ሄዳችሁ ስትመለከቱ የምታገኙት ምን የሚል ነው? ከዚህ በፊት ቴዎዳስ የሚባል ሰው ተነሳ፣ እኔ ኃያል ነኝ እኔ መሲህ ነኝ አለ። እሱም ጠፋ፣ የተከተሉትም ጠፉ። እከሌ የሚባልም እንደዚህ በገሊላ ተነሳ፣ እሱም ጠፋ፣ የተከተሉትም ጠፉ። ስለዚህ አሁን ይህን ኢየሱስን የሚከተሉም ከተወሰነ ጊዜ በኋላ ይጠፋሉ የሚል ሰፊ ወሬ ነበር። ይሄ በኑሮ ውስጥ ሐዋርያቱ የለመዱት ሰው የለመደው ነገር ከጌታ የተማሩትን ሐዋርያትን እንኳን ደቀ መዛሙርቱን ጭምር እነዚህን ሴቶች ጭምር በተወሰነ ደረጃ ምን አድርጓቸው ነበር ማለት ነው? ተጭኗቸው ነበር። ለዚህ ነው ከሳምንቱ በመጀመሪያው ቀን የሳምንቱ የመጀመሪያ ቀን እሁድ ነው፣ እሁድ ለታ በማለዳ ያዘጋጁትን ሽቶ ይዘው ከእርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ምን ሊያደርጉ? ሽቶ አስክሬኑን ሊቀቡ ይነሳል ብለው አልጠበቁም ነበር። ጌታ ግን ተነሳ። በሉ ተጠቀባቸው ያለው እንዴት ሊሆን ይችላል የሚል አስተሳሰብ ነበራቸው ማለት ነው። ማን ተነስቶ ያውቃልና ይነሳል? ማን ተነስቶ ያውቃል የሚለው የሚሰራው ለሰው ነው፣ ለጌታ አይሰራም። ወገኖች ለጌቶች ጌታ አይሰራም፣ ለአማልክት አምላክ አይሰራም። እሱ ለመጀመሪያ ጊዜ ይነሳል። ለዚህ ነው መጽሐፍ ቅዱስ ሲናገር እርሱ ከሙታን ምንድን ነው ይለዋል? በኩር ነው። እስኪ ከሙታን በኩር ነው በሉስ። አላችሁ ከኔ ጋር ወገኖች? ጌታ የተነሳላችሁ ከሙታን በኩር ነው በሉስ። ከሙታን በመነሳት የመጀመሪያ ነው ይላል። ላይሞት ሲነሳ አልጠበቁም እነሱ። ሽቶ ሊቀቡ ሄዱ፣ አስክሬኑን እዛው ሊያገኙት። ዓርብ ዕለታ ከመስቀል ላይ አውርደው ሲቀብሩት ሰንበት እየገባ ስለነበረ፣ ቅዳሜ የሚባለው ሰንበት እየገባ ስለሆነ ከዓርብ ምሽት ጀምሮ ሰንበት ስለሚገባ ተቻክሎ እንደሚገባ አስክሬኑን ሽቶ ሳይቀቡ የሚገባ ብለው የሚያስቡትን በሕይወት ባይኖርም ለአስክሬኑ ሊያደርጉ ነበር። ያንን ስላልቻሉ አሁን ሰንበት አልቆ የሳምንቱ የመጀመሪያ ቀን ሲጀምር ሊያደርጉለት ነው የሄዱት። ፍቅራቸውን ሊገልጡ ነው የሄዱት። መልሰው ሊያለቅሱ ነው የሄዱት። ጌታ ሆይ የምንወድ ያደረክልን ተአምር፣ ከኃጢአት ያነጻህን፣ እውሩን ያበራ፣ ለምጹን ያነጻ፣ ከሰው የደባለክን ሞትክ እኮ፣ ግን ስለምንወድ ፍቅራችንን ልንገልጽ ይኸው አስክሬን ላይ ሽቶ ልናፈስ መተናል ይሉ ነው የሄዱት። ይነሳል ብሎ አልጠበቁም። እግዚአብሔር ሰው የሚጠብቀው ነገር አይሰራም፣ ሰው የማይጠብቀው ነገር ነው የሚሰራው። ለዚህ ነው እግዚአብሔር የተባለው እስቲ አሜን ነው ወይ? እግዚአብሔር በሰው የሚጠበቁ ነገሮችን አይደለም የሚሰራው። የተአምራት አምላክ ነው፣ ስሙ ይባረክ። የማይቻል ነገር የሚቻለው አምላክ። ከዛ ቁጥር ሁለትን ስትመለከቱ የሚደንቅ ነገር አገኙ እነሱ። ቁጥር ሁለት ላይ ድንጋዩን ከመቃብሩ ተንከባለው አገኙት። መቃብሩ የተዘጋበት ድንጋይ በተለምዶ ምን ይደረጋል? እስራኤላውያን ጋር በተለይ ከውቅር ድንጋይ መቃብር ሲሰሩ፣ ውቅር ድንጋይ ማለት ምን ማለት ነው? እንዲህ የቆመውን አለት ሰርስረው እነዚህ ባለጸጎች የሆኑ ሀብታሞች የሆኑ የቆመውን አለት ሰርስረው፣ በአሁኑ ጊዜ ምናልባት እዚህ ጣሊያን ውስጥ እኛም ሀገር ተጀምሯል አሉና፣ ጣሊያን ውስጥ መቃብር ቦታ ሄዳችሁ ከሆነ አንዳንድ የመቃብር አይነቶች በሳጥን መልክ የተዘጋጁ ነው። የአስክሬኑን ሳጥን እዛው እስከከተቱ በኋላ በሩ ይታሸጋል፣ በእብነ በረድ እና በሲሚንቶ ይታሸጋል። በዚያ ዘመን ደግሞ ምንድን ነው የሚደረገው? ድንጋዩ ተፈልፍሎ የመቃብር ቦታ ከተዘጋጀ በኋላ ይሄ ባለጸጋ ለሆኑ የሚዘጋጅ ነው። ጌታን መቃብሩን አሟሟቱን ከወንበዴዎች ጋራ፣ መቃብሩን ግን ከባለጸጎች ጋር አደረጉት ተብሎ የተጻፈው ቃል እንዲፈጸም የአርማቴያሱ ዮሴፍ ለራሱ ባዘጋጀው መቃብር ውስጥ ነው የተቀበረው ጌታ። እና ሰርስረው ውስጡን ፈልፍለው የመቃብር ቦታ ካደረጉት በኋላ መዝጊያውን ግን ትልቅ ድንጋይ አምጥተው አንከባለው ነው አፉን ይዘው። በዚህ መልኩ እዛ ሲደርሱ ማን ያንከባልላል እያሉ እየሰጉ ይሄዱ እንደነበር በሌላ የመጽሐፍ ቅዱስ ክፍል ውስጥ እናገኛለን። ድንጋዩ ተንከባለው አገኙት። እንዴ ምንድን ነው እየሆነ ያለው? ማን ነው ከእኛ ቀድሞ የመጣ?
ማን ነው የጌታ ኢየሱስ ክርስቶስን አስክሬን ጉዳይ ከኛ በላይ የሚያሳስበው? እናቱን ጨምሮ እናቱን ቅድስት ማርያምን ጨምሮ ከደቀ መዛሙርቱ ውጪ ማን ነው ይሄ ጉዳይ ግድ የሚለውና ማን ነው የመጣው? ተንከባሉ አገኙት? ገብተው የጌታን የኢየሱስን ስጋ አላገኙም። ገብተዋል ግን ስጋውን አገኙ? አላገኙም። እነሱ የሄዱት ምን ሊያረጉ ነው? በሕይወት ሊያገኙት አይደለም። ልብ ብሉ፣ ይህንን ነው የሚለው ጋር ስጋውን ምን አላሉ ይላል። ስጋውን ማለት ነፍስ የሌለበትን ስጋውን አስክሬኑን አላገኙትም። ሊያገኙ ነው የሄዱት፣ ሽቶ ሊቀቡ ነው የሄዱት። የእኛ ጌታ የሚያስደንቅ ነገር ይሰራል። ስሙ የተባረከ ነው። የጠበቅነውን ሳይሆን ያልጠበቅነውን ይሰራል። ስሙ ይባረክ። ለዚህ ነው የትንሣኤን ጌታ ጨክነን የምናመልከው። አላገኙ። ቁጥር አራት እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ። በምኑ ሲያመነቱ? ማን ወሰደው? ማን አንከባለለው? ማን መጣ? ማን ነው የጌታን ስጋ የወሰደው? ወዴትስ ወሰደው? ምንድን ነው ማድረግ ያለብን? የት ሄደን እናገኘው? ተነስቷል የሚለው ነገር አሁንም አይምሯቸው ውስጥ የለም። አያችሁ፣ እኔና እናንተ እንደ ሰው እግዚአብሔርን ከማመን ይልቅ ሌሎች ነገሮች ማመን ይቀለናል። በመንፈሳዊነት እያደግን ካልመጣ ሌሎች ለማመን ቀላል የሆኑ ለማሰብ ቀላል የሆኑ ለምሳሌ ማን ነው ስሎት ነው። እንዲያውም እኮ ወረድ ብላችሁ ስትመለከቱ አትክልተኛውን በሌላ የመጽሐፍ ቅዱስ ክፍል ውስጥ አትክልተኛውን አትክልተኛ መስሏቸው ይላል። አንተ ወስደኸው እንደሆነ ወዴት እንዳኖርከው ንገረኝ። ይነሳል ብሎ አትጠበቁም። ኢየሱስ ተነስቷል፣ አሜን ነው ወይ? የሰይጣን አንጀቱ ይረር፣ ኢየሱስ ተነስቷል፣ አሜን ነው ወይ? እቺ ደካማ ታማሚ ሟች ስጋዬም ተስፋት አድርግ፣ ኢየሱስ ተነስቷል። ስለዚህ እኔም ምን እላለሁ? ተነሳ። እያመነቱ ማን ወሰደው? የት ሄደ? ምን ተደረገ? ምንድን ነው እያሉ ሳሉ ጌታ መቼ ይራራ የለ ቸር አይደለም? አለማወቅ ቢኖረንም ከነጉለታችን በፍቅር እንደምንፈልገው ያውቅ የለ? ልባችንን ይመዝን የለ? የእነዚህ ሰዎች አመጣጥ በፊቱ የተገለጠ አይደል? ወገኖቼ ምንም ነገር ስታደርጉ የምታደርጉበትን ልብ ጌታ ይመዝናል። በዚያ ስፍራ እኮ መጽሐፍ ቅዱስን የሚነግረን የሮም ወታደሮች ነበሩ አስከሬኑን የሚጠብቁ። ጌታ ሲነሳ መቃብሩን ሲፈነቅለው መላእክት ድንጋዩን ሲያንከባልሉ እነዛ የሮም ወታደሮች በታላቅ ፍርሃት እንደ ሞተ ሰው ነው የወደቁት። አስደነገጣቸው እንጂ አላስደሰታቸው። ለምን? የነበራቸው ልብ አስከሬኑን የመጠበቅ እንጂ የማመን ጌታን የመፈለግ አልነበረ። ስለዚህ እነሱን የተገናኘበት መንገድ ሌላ ነው። እዚህ ጋር የደቀ መዛሙርቱን የተገናኘበትን መንገድ ተመልከቱ። እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ያልተለመደ ልብስ ለብሰው በመቃብር ቦታ የመቃብር ቦታ የሚያንጸባርቅ ልብስ የለበሰ ሰው ይገኛል? መቃብር ቦታ ሲኬድ ምንድን ነው የሚለበሰው? በእኛ ባህል ጥቁር ነው የሚለበሰው፣ የሀዘን ልብስ ነው የሚለበሰው፣ አዘቅዝቆ ነው የሚለበሰው በእኛ ባህል። በእስራኤላውያን ባህልም ደግሞ እንደዚሁ ማቅ ለብሰው ወይም ጥቁር ልብስ ለብሰው እያለቀሱ ነው መቃብር ቦታ ሰዎች መገኘት ያለባቸው። ለምን? መቃብር ቦታ ሰው አምሮ ደምቆ ራሱን አስውቦ የሚመላለስበት ሳይሆን ሀዘኑን ለመግለጽ የሚሄድበት ቦታ ነው። ግን በዚያ ስፍራ ያልተለመደ ነገር አለ። ምን አሉ? ልብሳቸው የሚያንጸባርቅ ሁለት ሰዎች። ያልተለመደ ነገር፣ ያልተለመደ ቦታ። ለምን? የተአምራት አምላክ ተአምር ይሰራል። አሜን ነው ወይ? ያልተለመደ አዩ። ወደ እነርሱም ቀረቡ። ወደ እነማን? ወደ እነዚህ ጌታን ፍለጋ ወደ ሄዱ ሰዎች። የጌታን ስጋ ሽቶ ሊቀቡ አይነሳም ብለው ሀዘናቸውን ሊገልጹ ወደ ሄዱ ሰዎች ቀረቡ። ፈርተውም የሚያንጸባርቅ ልብስ ስላዩ፣ ያልተለመደ ነገር ስላዩ እነዚህ ሰዎች በቀጥታ ወደ እነዚህ ሴቶች፣ ወደ እነዚህ የክርስቶስ ተከታዮች ደቀ መዛሙርት ስለመጡ ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ። ማነው ፈርቶ አቀርቅሮ ያለው? ደቀ መዛሙርቱ የጌታን ስጋ ፍለጋ ይሄዱ ሳሉ እንዲህ አሏቸው። እነዚህ ሁለት የሚያንጸባርቅ ልብስ የለበሱ ሰዎች እንዲህ አሏቸው። እንግዲህ ሰዎች እንበላቸው፣ ምክንያቱም በሰው አካል የተገለጡ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። እስቲ አሜን ነው ወይ? በሕይወት ያለን ለዘላለም የማይሞትን
ሞት የሚባለውን የቀመሰው ለናንተ ለሰው ልጆች መዳን ሲባል የሆነው የህይወትን ጌታ ሞትን አሸንፎ የተነሳውን ጌታ በሙታን መካከል ባልተነሱ ተቀብረው በቀሩ መካከል ስለምን ትፈልጉታላችሁ? እግዚአብሔር አይናችንን ይክፈት። ምን ትሉታላችሁ? ስለምን ትፈልጉታላችሁ? አንዳንድ ጊዜ እኔና እናንተ ያሁን ወይም መንፈሳዊውን ነገር በስጋዊ ዓለም መሃል እንፈልጋለን፣ በምድራዊ ነገር መሃል እንፈልጋለን። ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። አሁን እዚህ ጋር ምን አላሉ? እነዚህ ሁለት የሚያንጸባርቅ ልብስ የለበሱ ሰዎች አስክሬኑን ይዘው ሄደዋል አላሉ። አስክሬኑ ተሰርቋል አላሉም። ወይም ከዚያ አንስተው ሌላ ቦታ ቀብረውታል አላሉም። ምንድን ነው ያሉት? ተነስቷል እንጂ በዚህ የለም። እስቲ ተነስቷል እንጂ በሉ። ምን አድርጓል? ከሞት ምን አድርጓል? ተነስቷል። ከሞት ስለተነሳ የሞቱ የሚቆዩበት ቦታ ላይ የለም። የተቀበሩ እንደተቀበሩ ያሉበት ቦታ ላይ የለም። ለምን? ከሞት ተነስቷል። ሞት ተሰብሯል። ሞት ተሸንፏል። እስቲ አሜን ነው ወይ? የኛ ኢየሱስ ሞትን ያሸነፈ ስሙ ይባረክ። ለዚህ ነው በስሙ አጋንንት የምናስወጣው። ለዚህ ነው በስሙ የምንተማመነው። ለዚህ ነው የጌታን ስም የሚጠራ ይድናል ተብሎ የተጻፈው የዚህን ጌታ ስም። ተነስቷል። በዚህ የለም። ለምን ትፈልጉታላችሁ? የሌለበት ቦታ ለመጣችሁ ወዳለበት ሂዱ ይልቅ ተመለሱና እሱ ሕያዋን ወዳሉበት፣ ደቀ መዛሙርቱ ወዳሉበት፣ በእርሱ አምነው ሊድኑ የሚገባቸው ወዳሉበት ሄዷል። ሂዱ። ምን ትሰራላችሁ እዚህ ጋር መቃብር መሃል? በሕይወት ያለ ሰው ፍለጋ እኮ መቃብር ቦታ ይገኛል። የነገራቸውን ሰምተው ቢሆን ኖሮ ወደ መቃብሩ አይመጡም ነበር። እነሱ ግን እንደተቀበረ ያለ መስሏቸው ፍለጋው መጡ። ሲመጡ ተነስቷል እንጂ በዚህ የለም የሚል መልስ አገኙ። በጌታ በኢየሱስ ስም አይናችን ይከፈት፣ እንድናስተው። በዚህ የለም። ከዛ ዝርዝሩን አሁን የረሱትን ነገር ማስታወስ ጀመሩ፣ ያስታውሷቸው ጀመሩ። ቁጥር 6 ሉቃስ 4 ቁጥር 6 የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ምን ነው ረሳችሁት እንዴ? የተማራችሁትን ወዲያው ትረሳላችሁ እንዴ? ለካ የመርሳት ችግር የኔና የእናንተ ብቻ አይደለም። ጌታ ኢየሱስ አጠገብ የነበሩ ደቀ መዛሙርት የነበራቸው ችግር ራሱ አብሯቸው ቆሞ ዛሬ ምናልባት እናንተን እኔና አገልጋዮች ሰብከን እኔን ደግሞ ሌሎች አገልጋዮች ሰብከው ሊሆን ይችላል የምንረሳው። ደቀ መዛሙርቱ ግን ራሱ ጌታ ነግሯቸው ምክንያቱም ምንድን ነው የሚለው ክፍል ገና በገሊላ ሳለ ቁጥር 6 የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ማን? ራሱ ኢየሱስ። ራሱ ኢየሱስ በገሊላ ሳለ ለእናንተ እንደተናገረ አስቡ እንጂ ምን ነው? ለምን አታስቡ? ለምን አታስታውሱ? ጌታ እኮ ሊሞትና ሊነሳ እንጂ ሞቶ ሊቀር አይደለም የመጣው። ስለዚህ እንደተናገራችሁ ምን አድርጓል? ተነስቷል። የኛ ጌታ ቃሉን የሚያከብር አምላክ ነው፣ ስሙ ይባረክ። ይናገራል፣ እንደተናገረ ይሆናል። እስቲ አሜን ነው ወይ? ተናግሮሽ ከሆነ ተናግሮ ከሆነ እንደተናገረው ይሆናል። ተነስቷል። አስቡ። ምን እያሰባችሁ ነው የመጣችሁት? መነሳቱን ብታስቡ እዚህ አትመጡም ነበር። ግን እናንተ ብታስቡት ሌላ ስለሆነ ነው የመጣችሁት። አስቡ የተናገራችሁን። ይገርማል። ከሰማይ የመጡ የእግዚአብሔር መላእክት እንኳን ጌታ ወዳሳየን ወዳስተማረን ቃሉ እንጂ ወደ ሌላ አያመለክቱም። ታላችሁ እነዚህ መላእክት ወዴት ነው ያሳዩት? ጌታ ራሱ ወዳስተማረው ትምህርት። ለዚህ ነው እኮ ማንም በክርስቶስ ትምህርት የማይኖር ከሆነ አምላክ የለውም፣ በትዕቢት ተነፍቷል፣ አንዳች አያውቅም፣ እንደ በሽተኛ በቃል መዋጋትን ይናፍቃል የሚለው ወደ ጌታ ትምህርት ነው የመለሷቸው እነዚህ መላእክት። መላእክት ወደ እግዚአብሔር ቃል እንጂ ወደ ራሳቸው ሰውን መርተው አያውቁም። አገልጋዮችም ወደ እግዚአብሔር ቃልና ወደ ራሱ ወደ ጌታ እንጂ ሰዎችን ወደ ራሳቸው አይመሩም። ወደ ራሳቸው የሚመሩ ከሆነ ጤናማ አገልጋዮች አይደሉም። በጊዜ መሸሽ መሸሽ ነው አሏች። ከዛ ቁጥር 8 ተመልከቱ። ወዲያው ምን ሆነ? ቁጥር 8 እና 9 እንላለን። ቃሎቹንም አሰቡ ይላል። በጌታ በኢየሱስም ጌታ የተናገራችሁን ቃል የማሰብ መንፈስ ያገኛችሁ። አሜን። ወዲያው
ቃሎቹን አሰቡ። የማንን ቃል አሰቡ? እነዚህ ደቀ መዛሙርት የጌታን ቃል ከመሞቱ በፊት የነገራቸውን፣ አብሯቸው ሳለ የነገራቸውን፣ አብሯቸው እየበላ የነገራቸውን፣ ወንጌል እየሰበከ የነገራቸውን፣ ለምጻም እያነጻ ሙታን እያስነሳ የነገራቸውን፣ የመጣሁበት ዋነኛ ዓላማ ላንቺ ላንተ ለሰው ልጅ ሁሉ ልሞት ነው፣ ልሰቀል ነው፣ በሶስተኛው ቀን ግን እነሳለሁ ያለውን አሰቡ። የእግዚአብሔርን ቃል እየነገሩ የረሳነውን የምናስታውስ የሚያረጉንን ሰዎች ጌታ ያብዛል። እንዲህ ያሉ መልእክተኞችን እግዚአብሔር በቤት ውስጥ ያብዛል። ቃሉን አሰቡ። ወዲያው ትዝ አላቸው ያ ጌታ የተናገረ። ትዝ ሲላቸው ወደ ተግባር ዞሩ ማለት ነው። ቃሉን ማሰብ ተግባራችንን መቀየር ያስፈልጋል። ስፍራችንን መቀየርን ሊያመጣ ይገባል። ቃሉን በማሰብ ወዲያው ምን አደረጉ ይላል? ከመቃብሩም ተመልሰው ይህን ሁሉ ለአስራ አንዱና ለሌሎችም ሁሉ ነገሯቸው። ወዲያው በፍጥነት እኛንን ለካ የተሳሳት ነው፣ እኛንን ለካ የዘነጋ ነው፣ እንሂድ ጌታ እንደተናገረ ተነስቷል ብለን ለአስራ አንዱ እንንገራቸው። ለአስራ አንዱ ሐዋርያት አስራ ሁለተኛው በገዛ ፈቃዱ ራሱን ሸጧል። ያስቆሮቱ ይሁን አስራ ሁለተኛው ጌታ ሞቶለት መሞትን መርጧል። መስቀል ላይ ሊሞትለት የመጣ ጌታ እያለ ራሱን በራሱ ማጥፋት መርጦ ጠፍቷል። አሁን አስራ አንዱ ታማኞች ናቸው የቀሩት። ወገኖች ከሚጠፉት እግዚአብሔር ያድነን። ጌታ ሞቶለት ሰው ሲጠፋ አያሳዝንም? ለምርጫው ወደ አስራ አንዱ ሄዱና ለሌሎች ሁሉ ምን አሏቸው? የምስራች መናገር ጀመሩ። የምስራች ተናገሩ። ምን አሉ? ስሙ፣ ዛሬ ማለዳ እኛ ሽቶ ልንቀባ አስክሬኑን ወደ መቃብር ሄድን፣ ነገር ግን መቃብሩ ባዶ ሆኖ አገኘ ነው። ሁለት የሚያንጸባርቅ ልብስ የለበሱ መጥተው ተነስቷል እንጂ በዚህ የለም። ለምን ሕያውን ከሙታን መካከል ትፈልጉታላችሁ አሉን። ያም ብቻ አይደለም፣ ገና እኮ ከእናንተ ጋር ሳለ በገሊላ ሳለ የሰው ልጅ ሊሞት ሊሰቀል በሶስተኛው ቀን ከሙታን ሊነሳ ይገባል አላላችሁም ወይ? እንደተናገረ ተነስቷል ብለው ወደ ቃሉ አስታወሱን፣ ወደ ተነገረው ትንቢት አስታወሱን። ምስክሮች ነን፣ አይተናል፣ የእኛ ኢየሱስ ተነስቷል፣ መቃብሩ ባዶ ነው ብለው መስበክ ጀመሩ። ስሙ ብሩክ ይሁን። አይገርማችሁ? የመጀመሪያዎቹ ሰባኪዎች ሴቶች ናቸው። የጌታ ትንሣኤ ሰባኪዎች ሴቶች ናቸው። ሴቶች ደግሞ በመካከለኛው ምስራቅና በተለይ በሙስሊሙ ዓለም ምስክርነታቸው ተቀባይነት የሌለው ኮንሲደር አይደረጉም። ሴት መሰከረው ማለት በቃ ነው ተብሎ የሚታሰቡ ሰው ለናቀው በሰው ዘንድ ተቀባይነት ላጣ። ክርስትና እኮ አንዱ እውነተኝነቱን ያረጋገጠበት መንገድ ምን እንደሆነ ታውቃላችሁ? በሰው ስልት አይደለም የመጣው፣ በመለኮት ስልት ነው የመጣው። እስቲ አሜን ነው። ማን ነው የማይታመኑ የሚባሉ ሰዎችን ምስክር የሚጠራ? በሰው ዘንድ የማይታመኑ የሚባሉት አልተማሩም የሚባሉት ሴቶቹ ናቸው። እነዚህ ሴቶቹ በፍጥነት ሮጠው ሄደው ተነስቷል ኢየሱስ አይተናል፣ መቃብሩ ባዶ ነው፣ መላእክቱን አይተናል። እናንተ መሄዳችሁ ማረጋገጥ ትችላላችሁ። ምን ትዝ ብሏቸው? ወንድ የመሆን ጉዳይ አይደለም፣ ሴት የመሆን ጉዳይ አይደለም፣ ተቀባይነት የማግኘት ያለማግኘት ጉዳይ አይደለም፣ በቃሉ የመታመን ያለመታመን ጉዳይ ነው። እስቲ አሜን ነው። እነሱ ቃሉን ያመኑት እዚህ ቃሉ እውነት ከሆነ ሰው አመነ አላመነ፣ ቃሉ ከተፈጸመ ሰው ተቀበለ አልተቀበለ ጉዳያቸው አይደለም። ትላንት በኃይል ከእጃቸው ተወስዶ የተገደለባቸው ጌታ ዛሬ መነሳቱን ሲሰሙ እነሱ እየዞሩ ምን ማድረግ ጀመሩ? ማወጅ ጀመሩ። ሰው ቢቀበለንም ባይቀበለንም ኢየሱስ ተነስቷል። ሰው አለመቀበሉ የኢየሱስን መነሳት አለመነሳት አያደርገውም። እስቲ አሜን ነው። እኛ አልተነሳም ስላለን አለመነሳት ይሆናል? አይሆንም። ሰዎች እንደዛ ይመስላቸዋል። ጌታ ኃይል ይክፈት። በእውነት ለሁሉ ነገሯቸው። ቁጥር 10 ይህንንም ለሐዋርያት የነገሯቸው መስካሪዎቹን ነው አሁን እዚህ ጋር የምናገኘው። ይህንም ለሐዋርያት የነገሯቸው መቅደላዊት ማርያምና ዮሐና፣ የያዕቆብም እናት ማርያም፣
ከእነርሱም ጋር የነበሩ ሌሎች ሴቶች ነበሩ። መስካሪዎቹ የትንሣኤ ምስክሮች የመጀመሪያዎቹ ምኖች ናቸው? የጌታ ውለታ ያለባቸው፣ ጌታ ታሪካቸውን የለወጠላቸው፣ ከአመድ ከትቢያ ያነሳቸው፣ ከመወገር ያዳናቸው። ስሙ ብሩክ ይሁን። እነሱ ናቸው። ምን አደረጉ ይለናል የእግዚአብሔር ቃል? እነ መግደላዊት ማርያም እነ ዮሐና ጌታ በምድር ላይ በነበረ ጊዜ በአገልግሎቱ ዘመን በገንዘባቸውና በሚችሉት ነገር ሁሉ ይደግፉት የነበሩ እነርሱ የትንሣኤው መስካሪዎች ሊያለቅሱ ሄደው ስቀው ተመለሱ። ልታለቅሱ ወጣችሁ፣ ስቆ የሚመልስ የትንሣኤ መንፈስ ያገኛችሁ። አሜን። ሊያለቅሱ ሽቶ ሊቀቡ ነበር ይወጡ፣ ግን ስቀው ተመለሱ። ስሙ ብሩክ ይሁን። ለምን? የእኛ ጌታ የትንሣኤ ጌታ ነውና ከሞት ያስነሳል። ሃሌሉያ! ከሞት ተነስቷል፣ ከሞትም ያስነሳል። ቁጥር 11 ተመልከቱ። የሰሙ እንዳላመኗቸው። ለምን? አሁንም ሰሚዎቹ ልክ እንደ ሴቶቹ ቃሉ ረስተው ነው፣ ጌታ የተናገረው ቃል ረስተው ነው። ምን ይላል ቁጥር 11 ላይ? ይህም ቅዠት መስሎ ታያቸውና አላመኗቸው። ምን መስሎ ታያቸው? አልሰማችሁም ወገኖች? ምን መስሎ ታያቸው? ለምን መሰላችሁ? እንዴ ማን ተነስቶ እንደሚያውቅ ይነሳል? ይሄ ነው ጥያቄ። ማን ተነስቶ ያውቃል? ገንዘብ ያለው፣ እውቀት ያለው፣ በሰው የተወደደ ያዕቆብም እንኳን ሞቶ ቀርቷል። አብርሃም ሞቶ ቀርቷል። መቃብሩ ቅርብ ነው። የሳራ መቃብር ቅርብ ነው። አባታችን የሚሉት ማን ሞቶ እንደተነሳ ይነሳል። አያችሁ፣ ብዙ ጊዜ መንፈሳዊውን ነገር ለመመዘን ቀድመው የሆኑትን ነገሮች እንደ ማስረጃ እንቆጥራለን። መንፈሳዊ ነገር በማስረጃ ሳይሆን በእግዚአብሔር ቃል ነው የሚፈተሽ። በእግዚአብሔር ቃል ነው የሚፈተሽ። አላመኗቸውም። እንዲያውም ምን አሏቸው? ቃሽተዋል እነዚህ ሰዎች። አይ ይባላል ብዙ ጊዜ። በቃ እንደው ለጌታ ካለው ፍቅር የተነሳ ለጌታ ካላቸው ፍቅር የተነሳ በቃ በቅዠት መንፈስ መነሳቱን እያሰቡ ወይም እያዩ ነው ማለት እኮ ነው። እታቸውም አንዳንድ ሰው ቀን ሲያስበው የዋለውን ማታ ተኝቶ በእንቅልፍ ልቡ ያወራዋል፣ ወይም ተነስቶ ያንን ነገር ያደርጋል፣ ይነካካል። ይሄ ምን ይባላል መሰለች? ቅዠት ይባላል። እና የቃሹ መሰሏቸው። ትንሣኤ እንደ ቅዠት እየታሰበ ግን እውነት ነው። እስቲ አሜን ነው። የቃሹ መሰሏቸው። ጴጥሮስ ግን አይ ጴጥሮስ ለሁሉ ይቸኩል የለ፣ ለማመንም ችኩል ነው፣ ቃሉ ለመሳሳትም ችኩል ነው፣ ስህተቱን ተረድቶ ለመስተካከልም ችኩል ጴጥሮስ። ጴጥሮስ ግን ይላል ሌሎቹ ቅዠት ነው ሲሉ ደግሞ ጌታ ምን ብሎታል? ስማ ጴጥሮስ፣ አንተም በተመለስክ ጊዜ ወንድሞችን ምን አድርግ ብሎታል? አጽና ብሎታል። አንተ ዛሬ ዶሮ ሳይጮህ ሶስቴ ትክደኛለህ፣ እኔ ግን እምነትህ እንዳትጠፋ ማልጄልሃለሁ፣ ለምኜልሃለሁ፣ ክደህ እንዳትቀር ስለአንተ ወደ አባቴ ወደ አብ ጸልያለሁ እንደ መሲህ። አንተ ደግሞ ስትመለስ ወንድሞችን ምን አድርጋቸው? አጽናቸው፣ እንዲቆሙ አድርጋቸው፣ እንዲበረቱ አድርጋቸው፣ እንዲያድጉ አድርጋቸው ብሎታል። ጴጥሮስ ወዲያው ሌሎቹ ቅዠት ነው ሲሉ እሱ ያደረገውን ተመልከቱ። ወገኖቼ እውነት ስንናገር ቅዠት ነው የሚሉ አሉ። ግዴላችሁም፣ እንደዛ የሚያስቡ ቢኖሩም እናንተ ግን ቅዠት ሳይሆን እውነት መሆኑን በመረዳት ከጌታ ጋር የመጽናት መንፈስ ይሆንላችሁ። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ይሄዳል። ጴጥሮስ እየሮጠ ወደ መቃብሩ ገባ። መቃብሩ ውስጥ ዝቅ ብሎ ሲመለከት ምን አገኘ? ጌታ ኢየሱስ ተከፍኖበት የነበረው የተልባ እግር ልብስ፣ በአሁኑ ዘመን አማርኛ ከተናገርነው ሰው ሊቀብሩ ሲሉ የሚገንዙበት ምን የሚባለው አቡጀዲ ነበር፣ ከፈን የሚባለው አቡጀዲ ነጭ ጭራ፣ እሱን ያገኘው። ለምን? በእስራኤል ባህል ሰው ሲሞት በንጹህ የተልባ እግር ልብስ በንጹህ ጨርቅ ነጭ ጨርቅ ተገንዞ ነው የሚቀበረው፣ ተሸፍኖ ነው የሚቀበረው። የተልባ እግር ልብሱ የት ነው ያለው? ጌታ
ስጋው ተኝቶበት የነበረው ቦታ ላይ በተኛበት ሁኔታ ላይ ጌታ ግን ተነስተዋል። አሜን። ልብሱ ተተው ጌታ ተነስተዋል ስሙ ይባረክ። አሜን። እለ አስከሬኑ አይደለም የተወሰደው የተልባ እግር ልብስ እዛውስ መኖሩ ጌታ የተገነዘበት ጨርቅ እዛውስ መኖሩ ምን መሰላችሁ የሚናገረው? ሬሳው አይደለም የተወሰደው ነው። አስከሬኑ አይደለም የተሰረቀው። ሲሰርቅ ሌባ ልብሱን ትቶ አስከሬኑን ብቻውን አይደለም ሁሉንም ይዞ ለምን አልተነሳም ለማለት ነው የሚሰርቀው። ሚሰረቅ ቢሆን ነው አልተነሳም የሚል ከሆነ ሁለንተናውን ነው መስረቅ ያለው። የተልባ እግር ልብስ ብቻ አየና ትልልቀኝ ትልልቅ ጌታውን ለካንተ የትንሣኤ ጌታን ረስተን ነው እንጂ እኔስ ምን አስካደኝ አንተ ሶስት ጊዜ ቢገሉም እኮ ትነሳለህ ለመጠበቅ ነው የነበረብኝ። አንተ የትንሣኤ ጌታ ነህ። አጠገባቸው ለጎሽም አርጉና ያንተ ጌታ የትንሣኤ ጌታ ነው ብለው አይሰማም። ያንተ ጌታ የትንሣኤ ጌታ ነው ብለው ሃሌሉያ። የእኛ ጌታ የትንሣኤ ጌታ ነው። ተደነቀ ይላል። ተደነቀ የተልባ እግር ልብስ ብቻ የበሆነው ነገር እየተደነቀ ወደ ቤቱ ጌታው ምንድን ነው ዛሬ የዓለም ታሪክ ሰምቶት የማያውቀው የሰው ጆሮ ሰምቶት የማያውቀው በማንም ሆኖ የማያውቅ አዲስ ነገር ዛሬ ያሳየኸኝ አንተ ብቻ ተነሳ። የመጀመሪያ ሰው ሲነሳ ላይሞት እየተደነቀ ወደ ቤቱ ሄደ። አሁን የጌታን ከሞት መነሳት ሴቶቹና የሐዋርያት ሁሉ መሪ የሆነው ማን አረጋገጠ ማለት ነው? ጴጥሮስ አረጋገጠ። እስካሁን ጌታን አላዩትም። እስካሁን ጌታን አላዩትም፣ ግን ስለመነሳቱ እርግጠኛ ሆነዋል። እነዚህ ቁጥር 13 እንደሆነ ሉቃስ 24 13 እነሆም ከእነርሱ ሁለቱ ከማን ሁለቱ ከደቀ መዛሙርቱ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ከጌታ ደቀ መዛሙርቱ መካከል ሁለቱ 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ወደ መኖሪያቸው ይሄዱ ነበር። ቁጥር 14 ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ስለምኑ ነው የሚነጋገሩት? ስለሆነው ነገር። ምንድነው የሆነው? አንደኛ ተስፋ ያደረጉበት ጌታ ያድነናል ያሉት፣ እስራኤልን ይበጃል ያሉት፣ የእስራኤልን መንግስት ከሮማውያን እጅ ነጥቆ መልሶ ለእስራኤላውያን ይሰጣል ብለው ይጠብቁት የነበረው ያ በሚያስደንቅ ምልክትና ተአምር ከእግዚአብሔር የተላከ መሲህ መሆኑን የሚያረጋግጥ ስራ የሰራው ጌታ ባልጠበቁት ሁኔታ ከእጃቸው ተወስዶ ተገሎባቸዋል። አንደኛው ይሄ ነው ያናገራቸው። ባልጠበቁት ሁኔታ ለምን እነሱ ይሞታል ሳይሆን የእስራኤልን መንግስት ይመልሳል ብለው ነበር። አንድ ሁለተኛው ደግሞ አሁን ሰሞኑን ኋላ ላይ ዘረዝሩታል። ሰሞኑን ደግሞ ሌላ አሁን ዛሬ ደግሞ ሌላ ነገር እየሰሙ ነው። እንዴ መቃብሩ ባዶ ነው እሱ ተነስተዋል የሚል ወሬ ደርሷቸዋል፣ ግን አላመኑ። እነዚህም ቅዠት ነው ያሉ ናቸው ማለት ነው። እና እርስ በርሳቸው ሁለቱ እየተነጋገሩ እንዴት ሊሆን ይችላል ግን? አይ እባክህ ጌታን ስለሚወዱ ቃሽተው። ያሳዝናል። ተስፋ አድርገን ነበር፣ ይበጀናል ብለን ነበር፣ ይታደገናል ከሮማውያን እጅ ብለን ነበር። የእስራኤልን መንግስት መልሶ ለአንድ እስራኤላዊ ለታመነ የቤተ መቅደሱንም አገልግሎት እንደሚገባ እንዲከናወን ከነውርና ከርኩሰት ያጸዳል ብለን ተስፋ አድርገን ነበር። ያሳዝናል ግን አልሆነም እያሉ እርስ በርሳቸው በተስፋ መቁረጥ እየተመቱ ይሄዱ። ወገኖች የትንሣኤ ጌታ ተስፋ ወደ ቆረጡ ሰፈር ይመጣል። አሜን። እስቲ አሜን ያልባይ አሜን። ይመጣል። እርስ በርሳቸው ይነጋገሩ ነበር። ቁጥር 15 ተመልከቱ። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። እነሱ ይነጋገራሉ፣ ይወያያሉ። መቼም መንገድ ላይ አለ አይደል? የገጠር መንገድ ይጃካል። በእግር የሚሄደው የገጠር መንገድ ሄዳችሁ መጣቁ ሲጃችሁ መስ ብዙዎቻችሁ ያልሄዳችሁ ትመስላላችሁ። አልሄዳችሁ የገጠር መንገድ ላይ ከፊታችሁ የሚሄድ ሰው ካለ እናንተም ተከትላችሁ አንዳንዴ የሚያወራውን እየሰማችሁ ትሄዳላችሁ። አለበለዚያ ደግሞ ሰላም ትሉትና ተጨምራችሁ እያዳመጣችሁ ትሄዳላችሁ። እነሱ የግላቸውን ያወራሉ፣ መሀል ላይ የእናንተን ማስተያየት እየሰጣችሁ ነው የምትሄዱት። በዚህ መልኩ ነው ጌታ የተደባለቀው። ከእነርሱ ጋር ተደባለቀ።
ቀርቦ ከነርሱ ጋር ይሄን ነበር። ነገር ግን እንዳያውቁት አይናቸው ምን ብሎ ነበር ተይዞ ነበር። እንዳያውቁት የትንሣኤ ጌታ እንደተነሳ እንዳያውቁት አይናቸው ተይዟል። አንዳንድ ጊዜም እንደሚሆን ታውቃላችሁ። ሄዷል። ለምሳሌ ዛሬ ምን ማለት እንደሆነ ላስረዳ። ለምሳሌ ዛሬ አንድ ወንድማችን ወይም አንድ እህታችን ኤርፖርት ደርሰን ሸኝተናት ገባች ብለን ተመልሰን መጣን። ነገ መንገድ ላይ ያንን ልብስ የለበሰች ከርቀት ብንመለከት አይ ሄዳለች ብለን ነው የምናልፈው። ግን እኮ እሷ ናት በሆነ ምክንያት መልሰዋል። እንደዛ ነው የሆነው። ሞቷል ስላሉ ተቀብሯል ስላሉ አውርደው የቀበሩት እነሱ ስለሆኑ ከፍነው መቃብሩ ውስጥ ያኖሩት መቃብሩን ደግሞ ያተሙት እነሱ ስለሆኑ ሞቷልና አሁን እሱን የሚመስል አጠገባቸው ቢቆም እንኳን ኢየሱስ ነው አይደል? አይናቸው ተይዟል። ለምን ተያዘ ሲባል መሞቱን ነው እንጂ መነሳቱን አያስቡ። ብዙ ጊዜ ችግራችን ጌታ እንድናየው እንድናስበው የሚፈልገውን ሳይሆን እኛ ሁኔታዎች ላይ ተመስርተን ስለምናስብ ማየት የሚገባንን ማየት ያቅተናል። እግዚአብሔር አይናችንን ይክፈተው። አይናቸው ተይዞ ነበር። ከዛ አይናቸው ለተያዘ አብሯቸው እያለ ጌታን መረዳት ማየት ላቃታቸው ለእነዚህ ሰዎች ጌታ እንደዚህ ያላቸው እርሱም ቁጥር 17 እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት እነዚህ ነገሮች ምንድን ናቸው? ምን እያላችሁ ስትሄዱ ምን ነው ይሰማ? እንዴት እያላችሁ ስትሄዱ እየጠወለጋችሁ ስትሄዱ መጠውለግ ምንድን ነው? መጠውለግ ምንድን ነው? ወደ መድረክ መኖርን በተስፋ መቁረጥ የሆነ ነገር ጎሎት ወደ ማጣት የቁልቁለት ጉዞ ነው መጠውለግ። መጠውለግ የጀመረ ነገር የሚያቆመው በምንድን ነው? በመድረክ ነው። ቶሎ ካልተደረሰልን፣ ቶሎ የሚያስፈልገው ነገር ካልሰጣችሁት፣ ማዳበሪያ፣ ውሃ ካልተሰጠው መጠውለግ የጀመረ ነገር አለቀለት፣ መጨረሻው መድረክ። እንዲህ እየጠወለጋችሁ ስትሄዱ አለ። እየጠወለጋችሁ ነው። እምነታችሁ እየጠወለገ ነው። ተስፋችሁ እየጠወለገ ነው። የትላንቱ አዳኛችሁ አብሬያችሁ የነበርኩት 3 ዓመት ከ6 ወር ያበላኋችሁ አብሬያችሁ የበላው ተአምር ድንቅ የሰራው አብሬያችሁ ቆሜ ስለጠወለጋችሁ አታዩኝም። እንዲህ እየጠወለጋችሁ ስትሄዱ ወገኖች፣ ሰዎች አይናቸው በሌላ ነገር ሲያዝ ለመንፈሳዊ ነገር ይጠወልጋሉ። ጌታ አብሯቸው እያለ የሌለ ይመስላቸዋል። የተነሳው ጌታ ያልተነሳ ይመስላቸው። ለዚህ ነው ለመንፈሳዊ ህይወታችን በጣም መጠንቀቅ ያለ። እንዲህ የተወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? የሚያሳዝነው የተወለጉ ሰዎች ንግግር አላቸው፣ ግን የሚያለመልም አይደለም። ይበልጥ የሚያተወልግ የሚያድስ አይደለም፣ ይበልጥ የሚያደክም ነው። ለምን የሚሉትን ተመልከቱ። አሁን ይነግሩታል፣ እንዲህ የተወለጋችሁ የምትነጋገሩት ምንድን ነው ብሎ ሲላቸው እየተነጋገሩ ያሉት የሚያጠወልግ ነገር እንጂ ተስፋን የሚያድስ ወይም ወደ ጌታ እንዲመለከቱ የሚያደርግ ነገር አይደለም። ይነግሩታል፣ ምንድን ናቸው አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ እንዴ? አንተ ደግሞ ምን አይነት ጥያቄ ነው የምትጠይቀው ይለዋል። አሁን ማንን እየከሰሰ ነው? ጌታን እየከሰሰ ነው። የእኛ መጠውለግ ምን ይገርማል እንዴ? አንተ አለመጠውለግ ይገርማል እያለው ነው። እኔ እንደጠወለኩ ለምን አልጠወለግም እያለው እኮ። አንተ እንግዳ ነህ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ? ምን ማለት ነው? ኢየሩሳሌም ውስጥ ያለ ሰው ሁሉ የሚያውቀው ያዘነበት፣ የጠወለገበት፣ ተስፋ የቆረጠበት፣ ያለቀሰበት ነገር መሀል እያለህ አለመጠውለግህ አንተ ከሰው ሁሉ ተለይተህ ነው የምትኖር። የእኛ ጌታ እኮ ልዩ ነው፣ ስሙ ይባላል። ልዩ በሚያጠወልግ መሀል የለመለመ ነው። ተስፋ በሚያስቆርጥ ነገር መሀል የተስፋ ምንጭ ነው። የለም በተባለ መሃል አለ ማለት የሚችል ብቸኛ ነው። ለዚህ ነው እኮ እንደኔ ያለ ሌላ የለም አለ እኮ ሲናገር። እግዚአብሔር ያለ ማንም የለም ስሙ ይባላል። አንተ እንግዲህ አለ እንደ ይሉታል እና ይወቅሱታል። ይሄታል። አንዳንድ ጊዜ እኛ ተሳስተን ያልተሳሳቱትን እንወቅሳለን። ተሳስተን ያልተሳሳቱትን እንደ አንተ ለምን ይስተርጋል ምን አንልም
ማለት ለጣውለገን ነው ይሄንን ምን አረከው ገብቶና አይደለም በእውቀት ሰዎችን ከስተት ማክናት ሌላ ጉዳይ ነው ስለጣወለቁ እነተኞችን እንደ ስተተኞች መቁጠር ደግሞ ሌላ ጉዳይ ነው ራሱ ጌታ ነው ግን ይያሉት እንግዳን ለብቻ ትኖራለህ በእነዚህ ቀኖች በዛ የሆነው ነገር አታውቅም እንዴ በእነዚህ በሶስት ቀናት ውስጥ የሆነውን አታውቅም እንዴ ከዚህ በላይ መጣውለግ የሚያመጣ ምን ትጠብቃለህ አታውቅም እንዴ ኦኬ ለካ ስለማታውቅ ነው ይሄንን አስተያየት የሰጠው እያሉት ሁሉንም የሚያውቅ ጌታ በደካማው ሰው ሊያድነው በሚፈልገው ሰው አፍ አላዋቂ ተባለ እንግዳ ሆነ ለብቻ ተቀመጥክ ነው ከተማው ውስጥ የኖርክ ስለ ከተማይቱ ማታውቅ ሰው ተባለ እና ንግዚ እንደዚህ ይባላል ተቀመጥ ግን ዝም አለ ይገርማችሁ ጌታ ዝም አለ ታልቡን አሰፋላችሁ እንዲናገሩም ፈቀደልኝ ምን አይነት ቸር ጌታ የኔ ጌታ ቸር ነው ወልስ ሲጫጩ ከፈርኩና የኔ ጌታ ቸር ነው ወልስ ይታገሳል ወልስ ይራራል ወልስ ራርቶ ነው ተሸከመ ይወልስ በኢየሱስም ጌታ በዘመናችሁ ይሸከማችሁ ይገርማል ላንድ የሰማይና የምድር ጌታና ንጉስ እንደዚህ ይባላል እንኳን ላንድ የሰማይና የምድር ጌታ ላንድ ሀገር ንጉስ ላንድ ሀገር አስተዳዳሪ ላንድ አካባቢ አዛዥ አይባል ማለት እንደዚህ አይባል ቢሉት ደግሞ አንተ ስማ ማንነቴን ስለማታውቅ ነው ይሄንን የምትለው ከዚህ በኋላ ማንነቴን ስታውቅ አትናገረኝ ማለት እዚህ አንድ መናገር የማይችል ሰው ጉልበተኛ ነው የሰፈሩ ጉልበተኛ ነውና መናገር አይችልም መስማት ስለማይችል መናገር አይችልም ማንንም አይፈራ ማንንም ፖሊሶችም ቢሆኑ አይፈራቸው ፖሊሶቹ ማዕረግ ካላቸው ግን ይፈራል ማዕረግ ማንበብ ይችላል መናገር አይችልም እንጂ መስማትና መናገር የተሳነው እና እንደ ትልቅ ኮሮኔል የነበሩ ሰው እኔ ያለው በቦታ ላይ ይሄን መናገር የማይችል ሰው አለ ከኔ ጋር ጥሩ ግንኙነት ነው ያለው ግን ሰውየውን ሲመለከታቸው ኮሮኔሉን ሲመለከታቸው የፖሊስ ኮሮኔል ናቸው ሲመለከታቸው የሚያይበት እይታ ጥሩ አይደለም ያ አላ አይደለም ይሄ አሳንሶ ንቆና መመልከት ከዛ ቀሳልኩና ለኮሮኔሉ ኮሮኔል ይሄ ሰው ብዙ ጊዜ ከፖሊሶች ጋር ይጣላል አያከብራቸው ማንንም ፖሊሶች ስነ ምግባራቸው ጥሩ አይደለም ስላላወቀውት ነው በየስል ይሄ የፖሊስ ጃኬት ቀጠልያ አይነት ነበር ያለና ቀጠልያው ጃኬት ላው ላይ ስለለበሱ የፖሊስ ልብስም ቢለብሱ ማረጋቸው አይታይ ከዛ ገለጥ አረጉና አሳዩ ልክ በቃ እንደዚህ ያሉትና መለሱ ብድግ አለ እጅ ነሳ ምን አለ ይቅርታ አለ ይሄ ማረግ ተሸክመውማ ምንም አይነት የማይገባ ሪአክሽን የማይገባ የፊት ገጽታ በሌላ ማየት አይገባውትም ማለት ነው ክብሩን ለመጠበቅ በንዴት በቁጣ በፍጥነት መልስ ይሰጣል አታውቁም እንዴ ሲባል እንዴ ከምን ወድቆ ተራይ ነው እንደዚህ የምትለው ይባላል አይደል ጌታ አላለ ቸር ስሙ ይባላል ይሸከማል አባት አታውቅም ምን አለ እርሱም ይሄ ምንድነው አላቸው ይገርማል ጌታ ደግሞ ቸርነቱ ምንድነው ይሄ የምትሉት ነገር እስቲ አስረዱኝ አልገባኝም ማለት እንዲናገሩት ይፈልጋል እንዲገባቸው ይፈልጋል እንዲወጣላቸውም ይፈልጋል ስለገባቸው እንጂ ስላስፈራራቸው እንዲከተሉት አይፈልግም ጌታ በጣም ደስ የሚያሰኘው ነገር ምን እንደሆነ ታውቃላችሁ እንድንከተለው የሚፈልገው ስለገባን እንጂ ስለፈራን አይደለም እኔ ጌታን ማመልከው ማገለግለው እናንተም ከኔ ጋር ጌታ እንድታመልኩ እንድታገለግሉ ምፈልገው ስለገባችሁ እንጂ ስለፈራችሁ አይደለም ክርስትና ስለገባን የምንኖረው ህይወት ነው ስሙ ይባላል አሜን ምንድነው አላችሁ ይላል እነርሱ እንዲህ አሉት አሁን ይነግሩት ጀመረ ለቀባሪ ያረዱት እንደሚባለው መንገር ጀመረ ስማሉት ጌታ ሆይ በእግዚአብሔርና በህዝቡ ፊት በስራና በቃል ብርቱ ነብይ ስለነበረው ስለናዝሬቱ ኢየሱስ ልባቸው ውስጥ ብርቱነት አለ ግን ሞተባቸው
በእግዚአብሔርና በሰው ፊት የተመሰከረለት ህይወት ያለው የሚያስተምረው ትምህርት ቢሆን የሚሰራው ስራ ቢሆን በሰውና በእግዚአብሔር ፊት ከእግዚአብሔር የተላከ ብርቱ ነቢይ መሆኑን የሚመሰክርለት ህይወት የነበረው የናዝሬቱ ኢየሱስ ጌታን ቆም ይመስል የለም ስሙ ይባላል። በሰውና በእግዚአብሔር ፊት በቃልና በስራ እንደ ኢየሱስ ያለ ማንም አልነበረም አይኖርም። አሜን። ማለት ውስጣቸው አለ ቢጠወልሙም። ለዚህ ነው ጌታ ይፈልጋቸው ታውቃላችሁ። ውስጣቸው እነቱ ያለ ሁኔታው ነው ያጠወለጋቸው ያለው። ዓለም አስተዋላቸው ነው ያጠወለጋቸው ያለው። ስለዚህ ያንን ውስጣቸው ያለውን እውነት እንዳይጠወልግ ሊያደርግ ሄደ ፈልጋቸው። ጌታ የሚፈልገን ቤተክርስቲያን የምትፈልገን እኮ እንዳንተወልገ ውስጣችን ያለው መልካም ነገር ምን ይሆን እንዲመጣ እየለመለመ እንዲመጣ በዚህ መንፈስ እግዚአብሔር ይባርካችሁ። አሜን። ብርቱ ስለነበረው ነብይ ስለ ናዝሬቱ ኢየሱስ ስለሌላ አይደለም ምን እናገር። ምክንያቱም አስቀድሜ ልነግራችሁ እንደመከርኩት ብዙ ተነስተው ነበር አስቀድሞ እኔ ነኝ መሲሁ ከእስራኤልን ከሮማውያን እጅ ነጻ ማውጣው ተከተሉኝ እያሉ የተነሱ አታላዮች ነበሩ። ስለነሱ አይደለም ምን እናገር፣ ስለ ናዝሬቱ በናዝሬት ከተማ ስላደገው በገሊላ አገልግሎት ስለጀመረው ስለ ናዝሬቱ ስለ ኢየሱስ ነው የምናወራው። እሱ ከሌሎች ይለያል። በቃልና በስራ እንደርሱ ያለ የለም። ስለርሱ ነው ምን እንነጋገረው። ስለርሱ ደግሞ ምን እንነጋገረው ቁጥር 20 ላይ እንዲሉታ እርሱንም የካህናት አለቆችና መኳንንቶቻችን ማንና ማን ንገሩኛ የካህናት አለቆችና ምኖች መኳንንቶቻችን ብዙ ጊዜ ለውድቀታችን ለበረከታችን ለማደጋችን ለመሻሻላችን ለመንፈሳዊነታችን እንቅፋት የሚሆኑት ተስፋ የምናደርግባቸው ቀዳሚ ሊሆኑ የሚገባቸው መሪ ሊሆኑ የሚገባቸው ታላላቆች መሪዎች ሽማግሌዎች መኳንንቶች ምን እንላቸው ናቸው። እግዚአብሔር ምረት ያድርግ። የካህናት አለቆች ከጌታ አጠገብ ነው መቆም የነበረባቸው። ለምን? አሁን እዚህ ጋር ሐዋርያቱ እንደጠቀሱት ጌታ ኢየሱስ በእግዚአብሔርና በሰው ፊት በቃልና በስራ እንደርሱ ያለ ሌላ ነቢይ ፈጽሞ ያልተነሳ እውነተኛ ነቢይ ነበር። ከዚህ ጋር ካህናት መቆም አይገባቸው? ግን ተቃወሙት። እውነተኞች ጋር መቆም የሚገባቸው የእውነት ጠላት ነው። ሰውም እግዚአብሔርም የመሰከረለት ቅዱስ ቃሉም የመሰከረለት ህይወት እያለ ተቃወሙት። እነማን? የካህናት አለቆች፣ የህዝቡ መሪዎች። ህዝቡን ለመምራት በጣም ቀላል ነበር የሚሆነው። እኔ ብዙ ጊዜ ምን እለምናለሁ ጌታ ሆይ ብዙ ሰው የሚሰማቸውን ሰዎች እባክህ ወደ ራስህ ጥራለሁ። ምን ስለሚያደርግ የሰዎችን መዳን ቀላል ያደርገዋል። የሚሰማቸው የሚከተላቸው ብዙ ስላለ ብዙ ሰው የሚሰማቸው ሰዎች ሲስቱ ተከትሏቸው የሚስት ብዙ ነው። ብዙ ሰው የሚሰማቸው ሰዎች ሲያምኑና ሲድኑ ተከትሏቸው የሚያምን ብዙ ነው። ከሰው ተጽዕኖ በእነሱ ምክንያት ነፃ የሚወጣ ማለት ነው። ያላቸውን ስልጣን ያላቸውን ተቀባይነት ያላቸውን ተሰሚነት መሰረት አድርጎ ምን አሉ እነሱ የካህናት አለቆችና መኳንንቶቻችን ገዢዎቻችን እንዲህ ያለውን የተባረከ ጌታ እንዲህ ያለውን እውነተኛ ነቢይ ለሞት ፍርድ አሳልፈው እንደሰጡትና እንደሰቀሉት ነው። መሰቀል የማይገባውን ለሞት አሳልፈው ሰጡት፣ ሰቀሉት። እነማን እውነተኛ ዳኝነት መስጠት የሚገባቸው መኳንንቶች፣ አለቆች፣ ካህናት። ወገኖች አንዳንዴ ካህናት ሲስቱ ልናይ እንችላለን። አንዳንዴ አለቆች መኳንንት ሲስቱ ልናይ እንችላለን። የዚያ ጊዜ አይናችን ጌታ ላይ ይተከል። አሳልፈው ሰቀሉት፣ የማይገባ ነገር ፈጸሙበት፣ ይህን አንተ እንዴት አታውቅም ይሉታል። ለዚህ እንዴት እንግዳ ትሆናለህ? ፍቅር የሆነውን ጌታ ለሞት አሳልፈው መስጠታቸውን የማያውቅ የለም፣ አንተ እንዴት አታውቅም ነው እያሉት ያሉ። በሌላ አማርኛ ስለ አዳኝነቱ ምን እያሉ ነው? እየመሰከሩ። የሚመሰክር አፍ ይሁንላችሁ። በአስቸጋሪ ሁኔታ ውስጥ ስለ ጌታ የሚመሰክር አፍ በኢየሱስ ክርስቶስ ስም ይሁንላችሁ። ከሳ እኛ ግን ቁጥር 21 ተመልከቱ። ተስፋ አድርገው የነበረው የተወለጉበትን ምክንያት ነው የሚነግሩት።
እኛ ግን እስራኤልን እንዲበጅ ያለው እርሱ እንደሆነ ተስፋ አድርገን ነበር። ያዙልኝ እዚህ። እኛ ደቀ መዛሙርቱ አሁን እየተወለግን እየሄድን ያለንበት ምክንያት ይሄ ነው። እስራኤልን ከሮማውያን እጅ አድኖ የሚበጅ የራሷን መንግስት መስርታ መኖር እንድትጀምር የሚያደርግ ከሮም ቅኝ አገዛዝ ነፃ የሚያወጣ እርሱ ነው ብለን ተስፋ አድርገን ነበር። እነሱ ተስፋ ያደረጉት ለዘላለም ሕይወት ሳይሆን ለምን ነበር ማለት ነው? ለምድራዊ መንግስትና ግዛት ነው። ለዚህ ነው የጠበቁትን ሲያጡ የተወለጉት። ተስፋ አድርገን ነበር ግን አልሆነም። ሰቅለው ገደሉት ግን አልሆነም። መኳንንቶቻችን ተቃወሙት። ካህናቶቻችን አብረውት ሊቆሙና ለሱ እስራኤልን ተቤዥቶ ነፃ ማውጣት አጋዥ መሆን ሲገባቸው እንዲያውም ለቀኝ ገዢዎቻችን አሳልፈው ሰጥተው አሰቀሉት። መድኃኒታቸውን እኮ ነው ያሰቀሉት ወገኖች፣ መድኃኒታቸው። ለዚህ ነው እኮ ጲላጦስ ጌታ ኢየሱስን በሰቀለው ጊዜ ምንድን ነው ያለው? ከላይ የጻፈውን ጽሑፍ አንብባችኋል። ምንድን ነው የሚለው? እግዚአብሔር የአይሁድ ንጉሥ ኢየሱስ ብሎ ነው የጻፈው። ይሄ የአይሁድ ንጉሥ ኢየሱስ ነው ይሄ የተሰቀለ ያለው። ንጉሳቸውን ነው ለኔ አሳልፈው ሰጥተው ስቀለው ያሉኝ። አዳኛቸውን ነው አሳልፈው ሰጥተው ስቀለው ግደለው ያሉኝ ብሎ ነው የጻፈው። ወገኖች፣ የሚረባንን የሚጠቅመንን የሚያድነንን የሚረዳንን ከመግፋት እግዚአብሔር ያድነን። ብዙ ጊዜ ባለማወቅ ወይም በእልህኝነት የሚጎዳንን ወደ ራሳችን ስበን የሚጠቅመንን እንገፋለን። መንፈሳዊ አይኑ የተከፈተለት ግን ይህን አያደርግም። እግዚአብሔር አይናችሁን በኢየሱስ ስም ይክፈት። አይናችንን ጌታ ይክፈት። እኛ ግን እስራኤልን እንዲበጅ ያለው እርሱ ነው ብለን እርሱ እንደሆነ ተስፋ አድርገን ነበር። ደግሞ አሁን የተወለጉት በዚህ ሆኖ ሳለ ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው ይሉታል። ከሞት ተነስቶ ነው አብሯቸው ይሄደ። ይህ ከሆነ ዛሬ ሶስተኛ ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። በሚናገሩት ነገር ተገረምን እንጂ አላመንም ነው እያለኑት። ባይሆንም አኖረው እየተወለግን ወደ ኤማሁስ አናሄድም ነበር። አስገረሙን። በዚህ በሶስተኛው ምን ብለው ስጋውን በአጡ ጊዜ ስጋውን ምን አሉ ይላል። እስቲ አጡ በሉ። የጌታ ስጋ መቃብር ውስጥ ነበር አልነበር? ስጋውን በአጡ ጊዜ ቁጥር 23 ነው ማለት። ስጋውን በአጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር። አንድ ስጋው የለም፣ ሁለት መላእክት ተገልጠው እሱ ከሞት ተነስተዋል ብለው እንደነገሯቸው መጥተው ነግረውን ነበር። ግን ቅዠት ነው ብለን እኛ ወደ ኤማሁስ ምን እያልን ነው እየሄድን ነው። አንተ ግን ይህን አልሰማህም፣ የምትገርም ሰው ነህ ይሉታል። አንተ ይህን አታውቅም፣ የምትገርም ሰው ነህ። ኢየሩሳሌም ስትኖር ይህን ወሬ አልሰማህም፣ ትገርማለህ ይሉታል። ለማን? ለጌታ፣ ለጌታ ይህን ይሉታል። ቁጥር 24 ከእኛም ጋር ከነበሩት ወደ መቃብር ሄደው። ታዲያ እንዴት ሰው ወደ ኤማሁስ ይሄዳል ወገኖቼ? ለምን ይጠወልጋል ታዲያ ሰው? ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆነው አገኙት፣ እርሱን ግን አላዩትም። ሴቶቹ የተናገሩትን መሰረት በማድረግ ከእኛ መሀል የነበሩት ተነስተው ወደ መቃብር ሄደው መቃብሩን ተመለከቱ። መቃብሩ ሴቶቹ እንደተናገሩት ነው፣ ባዶ ነው። የተልባ እግር ልብሱ ብቻ ነው ያለው። ጌታ ኢየሱስን ግን አላገኙትም። ያም ቢሆን ያስተማረን ትዝ አላለንም፣ የሴቶቹን ቃል ማመንም አልፈለግንም። እየጠወለግን ወደ ኤማሁሳችን እየሄድን ነው፣ ወደ ድሮ መንደራችን እየሄድን ነው፣ ወደ ለመድነው አኗኗር እየተመለስን ነው። ይህን አለመስማትህ ያስደንቃል። የጌታን ቃል አስበው አለማመናቸው ሳይደንቃቸው ጌታ ይህንን የማያውቅ መስሏቸው ባለማወቁ ይደነቃል። ከዛ ቁጥር 25 ላይ ጌታ ጣልቃ ገባ። በቃ ሁሉም እንዲናዘዙ ካረገ በኋላ ቁጥር 25 ላይ እርሱ እናንተ የማታስተው ምን ብሎ ጀመረ? ነገርኛው ግን እናንተ ምኖች አላችሁ? ሰው
አያስተውል ሰው እውነትን በቀላሉ አያስተውል ሰው የሚጠቅመውን የሚረባውን በቀላሉ አያስተውልም የሚጎዳው ላይ ፈጣን ነው እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ አንድ ማስተዋል ይጎላችኋል ሁለት ለማመን በጣም ዘግይታችሁ ተጨንቃችሁ በብዙ መከራ ነው ለማመን እንትምጡት የሰው ድካም ወገኖች መንፈሳዊ ነገር እንድናስተውል እግዚአብሔር አይናችንን ይፈትል ሁለተኛ በእግዚአብሔር ቃል ከተጻፈ ለማመን ከመዘግየት እግዚአብሔር ይጠብቃል ለዚህ ሁለት በጣም መሰረታዊ ነገር ሰይጣንም እኮ መጥቶ የእግዚአብሔርን ቃል የሚነጥቀው ሰምተው የማያስተውሉት ነው ይላል በመንገድ ዳር ተዘራ ይሄ የማያስተውል ነው ይላል ወፍም መጥቶ ምን አረጋው ይላል ለቀም ከማን ላይ ነው ወፍ የሚለቀመው ከማያስተውሉ የሚሰሙትን እንዲዋሃዳቸው ለማድረግ ለመረዳት የማይተጉ የማይፈልጉ የማይጠነቀቁለት እግዚአብሔር በትጋትና ለቃሉ በመጠንቀቅ መንፈስ ይባርካቸው ልባችሁ ከማመን የዘገየ አዎ ልክ ነው ግን አይመስለኝም ምን ነው ለማመን የዘገየ ማለት ነው ግን አይመስለኝም እንዴት ሊሆን ይችላል ለኔ አይምሮ በኔ መመዘኛ ስመዝነው ልረዳው ከተቸገርኩ አይሆንም ብዬ የምለው ነገር ለማመን መዘገየት ይባላል የእግዚአብሔር ቃል ይታመናል እንጂ አይተረተርም ለምን ተናጋሪው እውነተኛ ስለሆነ እስቲ አሜን ነው አሜን ይልና ቁጥር 6 ላይ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላችሁ ስሙ ክርስቶስ መሲሁ አዳኙ ከአብ ዘንድ ወደ ሰው የተላከው ቃልም ሥጋ ሆነ ጸጋና እውነትን ተወልቶ በእኛ ድረ የተባለው የሚመጣው እኮ መከራ ሊቀበል የሚመጣው እኮ ሊሞት ነው የሚመጣው እኮ በሱ ስቃይ ሰዎች እንዲድኑ መጀመሪያ ሊሰቃይላቸው ተነስተ ግን ወደ ክብሩ ሊገባ ነው የተወሰዳችሁት የክርስቶስን ተልእኮ ኢሳይያስ 53 ነው የተወሰዳችሁት የነቢያትን መጽሐፍ ወደ የተወሰዳችሁት የሕማም ሰው ደዌን የሚያውቅ እግዚአብሔር የሁላችንን በደል በርሱ ላይ አኖረ ከነፍሱ ድካም ደስታውን ያያል ተብሎ የተነገረለት ይሄ ተወሰዳችሁት አላችሁ አሁን መለሳችሁ ወዴት ነው መለሳችሁ ይሄው ጌታ ራሱ ሰውን ሲመልስ ወደ አስተማረው የቀደመ ትምህርት ነው የሚመልሰው ወደ ቃሉ ነው የሚመልሰው ቅድም መላእክቱ ወደ ቃሉ ሲመልሱ አየናል ጌታም ራሱ ህዝቡን ወዴት ነው የሚመልሰው ወደ ቃሉ ወደ ነቢያት ቃል ወደ መጽሐፍ ቅዱስ እሱ ራሱ መጥቶ ሲያስተምራቸው ወደ ነበረው የብሉይ ኪዳን መጽሐፍ በአዲስ ኪዳን ላይ ወደ ተፈጸመው ቃል መለሰው ከዛ በኋላ ምን ይላል ከሙሴና ከነቢያት ጀምሮ ቁጥር 27 ከሙሴና ከነቢያት ጀምሮ ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ምን አረጋቸው በመጽሐፍ ቅዱስ ላይ የተጻፈውን ስለ እርሱ በሙሴና በነቢያት መጽሐፍ በብሉይ ኪዳን መጽሐፍት ማለት ነው በአጠቃላይ በሱ ውስጥ የተጻፈውን በሙሉ ምን አረጋላቸው ይላል ተረጎመላቸው ይሄ ማለት ይሄ ነው ይሄ ማለት ይሄ ነው ይሄ ማለት ይሄ ነው መሲሁ እንዲህ እስካሁን ራሱን አልገለጠም መሲሁ እንዲህ ሊሆንበት ይገባል እንዲህ ሊሆንበት ይገባል ሙሴ እንዲህ ብሎታል በምድረ በዳ ሙሴ እባብን እንደሰቀለ ሊሰቀል ዘንድ ይገባል ማለት ይሄ ነው ሙሴ እባብን በምድረ በዳ ሲሰቅል የኢየሱስን መጥቶ ወደፊት መሰቀል ነበር የሚያመለክት እያለ ሁሉን ተረጎመላቸው ምናቸው እንዲከፈት አምሯቸው እንዲከፈት የመጽሐፍትን መልእክት እንዲያስተውሉ መጽሐፉን እንደፈለጉት ሳይሆን እንደ ጻፊው እንደ እግዚአብሔር ሐሳብ እንዲረዱት ተረጎመላቸው ከዛ ቁጥር 28 ወደሚሄዱበት መንደር ቀረቡ እርሱም ሩቅ የሚሄድ መሰላቸው እስካሁን አልተረዱት እነሱ ሰፈራቸው ሊደርሱ ሲሉ እሱ ደግሞ ሩቅ የሚሄድ መንገደኛ ግን ስለ መንፈሳዊ ነገር እውቀት ያለው ቃሉን መተርጎም የሚችል ማስተማር የሚችል በሳል መንፈሳዊ ሰው መስሏቸው ከዚህ ሁሉ ጉዞ በኋላ ከዚህ ሁሉ ማስረዳት ማስተማር በኋላ እኛ መሽቶብን ሰፈራችን ደረስን እሱ ግን ገና ወደፊት የሚሄድ ነው ይሄ ተገቢ አይደለም እንግድነት እንቀበለዋል
ወገኖች ሳናውቀው ጌታን እንግድነት መቀበል እንዳለ ነው የሚያሳየው ዝግ ጌታ እንግዳ ተቀባይ ያድርገን። አዳ እንግዳ ሲባል በእውነት እንግድነት የሚገባው እንጂ ሌባ መሆን የለበትም። ከዛ ቁጥር 29 ላይ እንዲያሉት እነርሱ ከኛ ጋር እደር ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ወደዱት ባስተማራቸው ትምህርት አይናቸውን በመክፈቱ መንፈሳዊ ነገር እንዲያስተውሉ ስለ ክርስቶስ የነገራቸውን ወደ ማሰብ እንዲመለሱ ስላደረጋቸው ወደዱትና እንዲያረመሽቷል። ደግሞ በእስራኤል በዛን ዘመን በምሽት መጓዝ እንኳን በምሽት በቀን እንኳን ከኢየሩሳሌም ወደ ኢያሪኮ ሲጓዝ ያ ሰው እንዴት እንደተደበደበ ታውቃላችሁ። አሁን ደግሞ ከመሸ በኋላ መጓዝ አስፈሪ ነው። ስለዚህ ምን አጣረ ቀኑ መሽቷል ከኛ ጋር አይደል ከመሸ በኋላ አደጋ አለ። ከሰው ጋር ያለ አደጋ እንኳን ባይኖር ከአውሬ ጋር አለ። ግን የተለመደው ሰው ከኢየሩሳሌም ወጣ ካለ በኋላ ወደ ኢያሪኮ ወደ ሌላኛው ከተማ ከመድረሱ በፊት መሃል ላይ እየጠበቁ ወንበዴዎች ይማታሉ፣ ይዘርፋሉ፣ ይገላሉ። ስለዚህ ከኛ ጋር አይደል እና ምን ትሄዳለህ ወድዱት ጌታን የሚወድ ልብ ይሁንልን። እስቲ አሜን ነው ወይ? እኔ ጌታን ወዳለሁ ወይ ተጠቀበቻለሁ ሰው ነካብ። እስቲ አሜን ነው ወይ? እኔ አንተንም በጌታ ፍቅር ወዳለሁ ወይ ተጠቀበቻለሁ ሰው ብሩክ ይሁን። እና ሊመሽ ጀምሯልና ብለው ግድ አሉት ይላል። አያችሁ አንዳንድ ሰው የይሁን የይሁን እባክህ ደረጀ አረባክህ ደረባክ ይላል። በውስጡ ግን አረበ ሄደ ይላል። አስመሳይ መንፈስ እግዚአብሔር ይጠብቃችሁ። አሜን። የተመታ ይሁን አስመሳይ መንፈስ። እና እነሱ ግን እዚህ ጋር ምን አሉት ነው የሚለው? ግድ አሉት። ከልብ ነበር ያለው። አንዳንድ ጊዜ እንደዚህ የሚሰጥ ሰው ታውቃላችሁ? እንካንተ አረባከሰ ወሰን ሳብ ያደርገው ነው። ልብ ይመስናል ግን እና ግድ አሉት። ጌታ ማደሪያ ያስፈልገው ቤትን ሳይድ ይላል። የሚፈራው አውሬ የለም፣ የሚፈራው ጅብ የለም፣ የሚፈራው ወንበዴ የለም። ሁሉ ይፈራዋል እንጂ እሱ የሚፈራው የለውም። ግን በቃ ስለ መንፈሳዊ እውቀቱ እና በስለቱ መረዳቱ ወይ ጉድ ለካ ይሄንን አልተረዳንም ብለው ኢየሱስ መሆኑን ሳያውቁ ቤታቸው እንዲያድር ግዳሉት። እባካችሁ ወገኖች አንድ መልካም ነገር ለማድረግ ስትነሱ ለይም ሰላት አድርጉ። አሜን። በጌታ ፍቅር ደግ አታድርጉ ለይም ሰላት። እግዚአብሔር ይመስናል ልብ ላይ ስታገለግሉ ከልብ አገልግሉ። ስትወዱ ከልብ ውደዱ። ስትቃወሙም ልትቃወሙበት የሚገባ እውነት ስላለ ከልባችሁ ተቃወሙ። ሁሉ ግን ከልብና ከእውነት በእግዚአብሔር ቃል ተፈትሾ ያለፈ ይሁን። ግድ አሉት። ከዛ ይገርማል ምን ይላል? ከነርሱም ጋር ሊያድር ገባ። ጌታ እኮ ማደሪያ ያለው እኔና እናንተ ጋር ፈቅደን እንድናሳድረው ይፈልጋል። የሰማይና የምድር ጌታ ዙፋን የሱ ሆኖ ሳለ የልባችን ዙፋን እሱ ፈቅደን እንድናስገባው ይፈልጋል። የቤታችን የትዳራችን የጓዳችን ጌታ ፈቅደን እንድናደርገው ፈቅደን ጌታ ወይና ሰጣለሁ እድር ቤቴ ምራ ኑሮዬን ምራ ትዳሬን ምራ ሁለንተናዬን ምራ አገልግሎቴን ምራ ሐዘኔን ደስታዬን ጥጋቤን ረሃቤን። እግዚአብሔር አይናችን ይክፈት። አሜን። ጌታ ጨዋ ጌታ ነው። ያንኳኳል እንጂ አያስገድድ። በትምህርቱ ልባቸውን አንኳኩ። በምክሩ ልባቸውን አንኳኩ። እናንተ ማታስተውሉ ብሎ ገስጿቸው ልባችሁ ከማመን የዘገየ ብሏቸው ከተኙበት ቀስቅሷቸው እንዲህ ብሎናል ይሂድ አላሉ። እናንተ ማታስተውል ተብሎ ሰው ማዳመጥ ይፈልጋል? እኔ ነኝ ማላስተውል የት ያቀር አለን ምንል? እንደው ምን ያህል ቢደፍረኝ ነው እንደዚህ ሲባላል እንዴ ነው አለን ምንል? አይኛ ጌታ ማታስተውሉ ብሏቸው ግዳሉት ይላል። ፌዘኛን አትገስጸው ይጠላሃል፣ ጠቢብን ገስጸው ምን ይላል ይወድሃል። ጠቢባን ስለነበሩ ነው የወደዱት። አሜን።
እንጂ አላወቁትም ገና ኢየሱስ መሆኑን። አውቀዋል እንዴ? አላወቁም። ግን በጥፋት ቦታ በትክክል ስላጠፉ መገሰጽን መቀበል የጠቢብነት የመንፈሳዊነት ምልክት። ለዛ ነው አረ ተጨምሮ ቢያድር ብዙ ነገር ይጨምርልናል። በዛ ላይ ደግሞ ለምን ወደ አደጋ ይሄድ ብለው ገባ። እርሱም ሊያድርገው ጨዋ ጌታ ስሙ ይባረክ። እኔና እናንተ ቤት ያደረ ኢየሱስ ስሙ ይባረክ። አሜን። በእኔና በእናንተ ደካማ ልብስ መንፈሱን ያሳደረ ጌታ ኢየሱስ ስሙ ይባረክ። የትንሳኤ ጌታ ሆኖ ሳለ ያናቀን ኢየሱስ ስሙ ይባረክ። አሜን። ወገኖች ከልብ ጥሩት እንጂ ጌታ ማንንም አይንቅም። የጠወለጉ አይንቅም። መሸራተት የጀመሩ ይመለሱ እንጂ አይንቅም። አይንቅም። የኛ ጌታ የትንሳኤ ጌታ ስሙ ብሩክ ይሁን። ገባ ይላል። ከዛ በቃ እንግድነት ማስተናገድ ጀመር። ቁጥር 30 ላይ ተመልከታለ። ቁጥር 30 ላይ ከነርሱም ጋር በማር ተቀምጦ ሳለ እንጀራውን አንስቶ ባረከው ቆርሶም ሰጣቸው። ጉድ ጉድ ያሉ እንጀራ ተዘጋጀ። እራት ሊበሉ ነው ማለት ነው። የሚገባውን መስተንግዶ ማድረግ ጀመሩ። ለግ ጌታ ምንም ያህል በእናንተ ፈቃድ አንቋክቶ ፈቅዳችሁ የሚገባ ቢሆንም የሚያረገውን የሚያረገው ግን በሉዓላዊነቱ ምግብ ቆርሶ በመስጠት ጉዳይ ላይ እነሱ ቆርሶ አልሰጡም። የቤቱ ባለቤቱ ይስሉ ምግቡን አንስቶ ባርኮ ቆርሶ ምን አላቸው? ሰጣቸው ማለት ይሄ ማንነቱ ነው፣ ባህሪው ነው። ኢየሱስ ሉዓላዊ ነው። ቤታችን ሲገባ እኛ ልናዝበት አይደለም፣ ሊያዝበት መሆን አለበት። አሜን። እስቲ አሜን ነው። አሜን። ስንፈቅድለት እንዲያዝበት ነው። በሱ ትእዛዝ ስር ለማ ባርኮ ቆርሶ እንዲሰጠን እሱ ልስተው። እኛ ለሱ ሰጪ አንሁን፣ እሱ ለኛ ሰጪ ይሁን። የኛን ይውሰድና መልሶ ይስጠን። እሱ ባርኮ ሲሰጠን የተባረከ። አሜን። ባርኮ ቆርሶ ምን አረጋቸው ይላል? ሰጣቸው። ወዲያው ባርኮ ቆርሶ ሲሰጣቸው ቁጥር 30 አይናቸው ተከፈተ፣ አወቁትም። ስሙ ብሩክ ይሁን። ጌታ ኢየሱስን የሚያይ አይን ጌታ ይስጣችሁ። የሚያውቅ እይታ እግዚአብሔር በኢየሱስም ይስጣችሁ። አወቁት። ባርኮ ሲሰጣቸው በተለመደው መንገድ በሉዓላዊነቱ ሲገለጥ፣ እስካሁን አይናቸው ተይዞ ነበር። ያስተማራቸው ትምህርት ወደኋላ መልሶ መጽሐፉን እንዲያስተውሉ አድርጓቸው ነበር። አሁን ግን አይናቸው ተከፈተ፣ ኢየሱስ ነው ሲሉ ተሰወረ። ጌታ የእኛን አይን ከከፈተ በኋላ መታየት ቢያቆም ለእኛ አትገረሙ። ጌታ ሁሌ መታየት የለበትም። መንፈሳዊውን ነገር ካስተዋላችሁ በኋላ የግድ ተአምር፣ ድንቅ መገለጥ አያመጣም። ጌታ ቃሉ ይበቃል። ይገርማል። የጌታ ሰው ልክ እንዳወቁት ጥምጥም ነበር ማለት የነበረባቸው አይደል? እኛ ምን ነው አወቃችሁኝ ምናምን ብሎ ጌታ ቅፍ አድርጎ እነሱም ቅፍ አድርጎ በቃ መላቀስ ምናምን ነበር አይደል? እሱ ግን ልክ ሲያውቁት ምን አደረገ? የለም ይኸው ተሰወረ። የለም ጌታ የፈለገው ማወቃቸው ነው፣ መነሳቱን ማወቃቸው፣ እንደ ሞተ አለመቅረቱን ማወቃቸው ነው፣ መጠውለጋቸው በእግዚአብሔር ቃል እውነት መለምለሙን ነው። ወዲያው ተሰወረ። ወገኖቼ ድንቅ ምልክቶች ተአምራት ለሚያምኑ አይደሉም። ድንቆች ምልክቶች ተአምራቶች የእግዚአብሔር ቃል በግልጽ እንደሚነግረን ለእነማን ናቸው? የማያምኑ ሰዎችን ወደ ማመን ለማምጣት ነው። ለሚያምኑ ሰዎችስ ምንድን ነው? ሕግና ነቢያት ቅዱስ ቃሉ ነው የተሰጠ። ቃሉን ትታችሁ ሌላ ነገር ከፈለጋችሁ እንደሚያምን ሰው ትሳሳታላችሁ እንጂ ለበረከታችሁ መጀመሪያ መፈለግ ያለበት ምንድን ነው? ቃሉን የገለጠላቸው። የገርማችሁ አይናቸው እንደተያዘ ሲያረግ የነበረው በሙሉ ቃሉን መግለጥ ነው። ከዛ ተሰወረባቸው። አሁን ተመልከቱ ቀጥሎ የሆነው ነገር። ሰው ትንሣኤን ሲረዳ የሚሆነውን ተመልከቱ። እርሱም ከእነሱ ተሰወረ። እርስ በርሳቸውን በመንገድ ሲናገረን መጽሐፍትንም ሲከፍትልን ልባችን ይቃጠልብን አልነበረ? ምንም እንዴት ነው ያልተረዳነው? መጽሐፉን ሲተነትነው ሲያብራራው ሲያስተምረው ያኔ ከእኛ ጋር በስጋ በነበረበት ጊዜ ከመሞቱ በፊት ሲያስተምር እንደዚህ ሰው ማንም አላስተማረም እያለ ልባችን እየተቃጠለ ይሰማው እንደነበር እንደዛ ቆሎ ስንሰማ ነበር።
እንዴት ነው ያላሰዋለው? ማለት ጀመ እንዴት ነው ያልተረዳነው? መነሳቱ ማለት ጀመ ወገኖቼ ኢየሱስ ተነስተዋል። አሜን ነው ወይ? ብዙ አስተማሪዎች ተቀብለው ቀርተዋል፣ ኢየሱስ ግን ተነስተዋል። ለዚህ ነው ቃሉ ሲያስተምረን ልባችን የሚቃጠለው። ቃሉ ሲያስተምረን የሚገባን፣ ቃሉ ሲያስተምረን የሚጣለውን የሚያስጥለን የሚተከለውን የሚተክልብን። ስሙ የተባረከና የተመሰገነ ይሁን። መጽሐፍን ሲከፍትልን ልባችን ይቃጠልብን አልነበረምን? ለካ ከኛ ጋር ግንኙነት እያደረገ ነበር። በመንፈሱ እያስተማረን ነበር፣ እየተናገረ ነበር። የጠወለገውን ነገራችንን እያለመለመ ነበር። አልገባንም ነበር እንጂ ብለው አሁን ከተኙበት መንፈሳዊ እንቅልፍ ነቁ። በኢየሱስ ስም ጌታ ያንቃችሁ። ከዚያ ሰው ትንሣኤን ተረድቶ ባለበት አይሆን በዛች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። ጌታ ምን ብለውት ነበር? መሽቷል፣ ከእንግዲህ በኋላ ጉዞ መቀጠል ተገቢ አይደለም ብለውት ነበር። እነሱ ያሉባት ከተማ ኤማሁስ ደግሞ 60 ምዕራፍ ያህል የራቀች ናት። ስለዚህ ከመሸ በኋላ ተነስቶ ወደ ኢየሩሳሌም መመለስ ቢያንስ የ60 ምዕራፍ ጉዞ ይፈልጋል በጨለማ። የኢየሱስን መነሳት በአይናችን አይተን ቤታችን አናድርም። ሰው ትንሣኤን ተረድቶ እንደ ቀድሞ ወይም እንደ ትላንቱ ወይም እንደ በፊቱ የተወለገ ሕይወት ያለማመን ሕይወት ፈጽሞ ሊኖር አይችልም። እግዚአብሔር ሕይወታችሁን ይለውጠው። ተነስተው ወደ ኢየሩሳሌም ተመለሱ። 11ና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። ሲያገኟቸው እንዴት አገኟቸው? 11ና ሌሎች ከ11ዱ ጋር ያሉ አንድ ላይ ተሰብስበው ምን እየተባባሉ ደረሱ? ጌታ እኮ በእውነት ተነስቷል። ስምዖን ጴጥሮስ ጌታ ኢየሱስን ከሞት ከተነሳ በኋላ ምን አድርጎታል? አይቶታል የሚለውን ሰሙ። እነሱ ደግሞ ተጨማሪ እኛም እኮ ቤታችን ገብቶ ዳቦ ቆርሶ ሲሰጠን እንጀራ ቆርሶ ሲሰጠን መንገድ ላይ ሲያስተምረን ያልተረዳ ነው አየነው፣ ጌታ ኢየሱስ ተነስቷል። ሁሉም ከየቦታው የጌታን መነሳት ትንሣኤ ምስክርነት ይዞ የተገናኘ ኢየሩሳሌም ተገናኘ። ኢየሱስ ተነስቷል። አሜን። ቆመን ጸልያለን።